በተጠናቀቀው የ 12 ክፍል መልቀቂያ ፈተና ላይ ብዛት ያላቸው ተማሪዎች ውጤት ይሰረዛል ተባለ በ2016 በተሰጠው የ 12 ክፍል ሀገር አቀፍ ፈተና ወደ መፈተኛ ክፍል ስልካቸውን ይዘው ለመግባት በመሞከራቸው ከፈተና ጠቢያ እንዲወጡና ፈተናውን እንዳይወስዱ የተደረጉ ሲሆን ከዚህም በተጨማሪ ተፈታኝ ተማሪዎች አደንዛጭዝ ጥይት ጫት ሲጋራ ሌሎች የተከለከሉ ቁሶች ይዘው በመገኘታቸው ነው ተብሏል እነዚህ ተማሪዎች ፈተናውን ቢወስዱም ውጤታቸው ይሰረዛል የተባለ ሲሆን እነዚህ ተማሪዎች ፈተናውን ቢወስዱም ውጤታቸው ይሰረዛል የተባለ ሲሆን 12 የሚሆኑ ተማሪዎች በእቃ ስርቆት በዲሲፕሊን ግድፈት ምክንያት ተይዘዋልም ተብሏል ይህም ብቻም ሳይሆን ዳኞች የፈተና ወረቀት በአግባቡ በለመያዛቸው የተባረሩ ሲሆን ቁጥራቸው ያልተገለጸ ሌሎች ደግሞ ለተፈታኝ ተማሪዎች ስልክ ለማቀበር ሲቦክሩ መያዛቸውንም ትምህርት ሚኒስቴር በሰጠው መግለጫ ጠቁሟል በሀገር አቀፍ ፈተናው ከተፈተኑ ተማሪዎች መካከል አንድ ተማሪ በህመም ምክንያት ዋቸሞ ዩኒቨርሲቲ ላይ ህይወቱ ሲያልፍ በአማራ ክልል ደግሞ ተፈታኞች ወደ ፈተና ጣቢያ ሲያመሩ በታጣቂዎች በተከፈተ ጥቃት አንድ ተማሪና ሌሎች ሁለት ተሳፋሪዎች ህይወታቸውን አጥተዋል በሌላ መልኩ ደግሞ ተፈታኞች ፈተናውን እየወሰዱ በመውለዳቸው ምክንያት ፈተናውን መጨረሻ አልቻሉም የተባለ ሲሆን በመጪው ዓመት ከመደበኛ ተማሪዎች ጋር ለፈተና እንደሚቀመጡ የትምህርት ሚኒስቴር በሰጠው መግለጫ ተናግሯል መረጃውን ያቀረብኩላችሁ ዳይት ነኝ ሌሎች አዳዲስ መረጃዎች እንዳያመልጣችሁ ፎሎ ላይክ ሼር ማድረግ እንዳይረሱ